እኔ መጀመሪያ አይደለም ኦክቶበስ ከዚህ በፊት በልቻ ካለው ብዙ ጊዜ በጣም አሪፍ ነው። ይሄን ነው መብላት ያለብን። ኒሃው ትላለ። ሰላም ሰላም ዩቲዩብ ፋን ዌልካም ባክ ቱ ማይ ቻናል ዳኒ ነኝ። ዛሬ በድጋሚ በሌላ ቪዲዮ መጥቻላችኋለሁ። ዛሬ የምንገኘው በጣም ቢዚ ሆነው ዩየን ጋርደን ነው። እዚህ የመጣ ነው ምንድነው ቻይና ሀገር ላይ የምትበሉ ብላችሁ በጠየቃችሁ መሰረት ስትሬት ፉድ ምን እንደሚመስል ለማየት ነው። በዛውም አንዳንድ ወጣ ያሉ ምግቦችን ምናምን እንሞክራለን። ቻይና የሌላ አይነት የምግብ አይነት የለም። ከፖፑላር እስከ ዊርድ የሆኑ አኒማል፣ ኢንሴክት፣ ሲፉድ ሁሉም ነገር አለ እዚህ ሀገር ላይ። ዞር ዞር ብለን ምን አይነት ምግብ እንዳላችሁ አሳያችኋለሁ። ሌትስ ጎ። ቃይስ እንግዲህ እዚህ የሌላ አይነት ምግብ የለም። ውስጥ ገብተን ቼክ እናደርጋለን። ይሄ ቺክን መሰለኝ። እነዚህ ቺክን ናቸው። እና እዛ ጋር አሉ። እንወጣለን፣ እንፈልጋቸዋለን። እዚህ ጋር ዳምፕሊንግ ምናምን ያሉ ፑዲንግ ስ ፑዲንግ ጨገዶሻ ኦሪጂናል ጁስ ነው ጋይስ። እዚህ በእጃቸው መሰለኝ የሚሰሩት ኒሃ ጭገ የውሮ ማ ጁሮ መየውን የውሮ ሆጀ ጋይስ እዚህ ጋር የሚሰሩት ከፖርክ ነው እና መብላት አልችልም ፖርክ። ሰው እናልፈዋለን። የኛዋል ምግብ እንደምታዩት ቬጅቴብል ነው። ከስር ሚት ምናምን የለውም። አሪፍ ነው። ብሬክፋስት የምንበለው አይነት ነው። አሁን ዩዝ ማይ ሃንድ ያቃጥላል ማለት ነው። በጣም ያቃጥላል። ቀጣይ ሲፉድ ምናምን ሄደን እንሞክራለን። እዛ ሎብስተር ምናምን አንበጣ አለ እና ሄደን እስኪ አንበጣ የሚበላ እሱ ነው እኔ አይደለሁም። ጋይስ እንግዲህ ይሄ እንደ ኦክቶበስ እና እዛ ጋ ያለው ስኩዊድ ነው አዘዘናል። አይስ እንግዲህ ምግባችን ደርሷል። እንደምታዩት ተቆራርጦ ነው የተሰጠን። አንዳንዴ ተቆርጦ ይሰጣችኋል ከፈለጋችሁ፣ በስቴክ ማለት ነው። እዚህ ጋር ደቅ እንልና ፍሌቨሩ ደስ ይላል። ስፓይሲ ነው ምናምን ተመጃ እዚህ ሀገር ብዙ ዊርድ የሆነ ምግብ አለ። ይሄ ዊርድ የሚባል አይደለም ነው። እኛ ኢትዮጵያ ሲፉድ ምናምን ስለሌለ በልተን አናውቅም። በዛ ነው እንጂ ኖርማል ምግብ ነው። ግን ኢትዮጵያ ፊሽ ብቻ ነው። ባህልም እነሱ ጋር እያለ ነው እንግዲህ። አይ ገና መቼ ተጀመረ? አዲስ የእግር ጥፍር ኢንሴክት እበላለሁ ስላለ ለሱ እየፈለግን ነው እና ስናገኝ ያኛው ይታያል። ከእንትን የተሰራ ነው። ከውስጥ ያለው እጅ ነው የሚመስለው።
This one nice. This one's so nice. Chef, what do you have? This is your order. Pork. Huh? Pork? No. You don't have your order? No, I don't have your order. This is your order. What is your order? This is your order. This is your order? Yes. This is your order. Yes. Yes. Nali yo ni oroda. Me yo ni oroda. Wei shema? Ni me ni ma te ku ma ni oroda. Ni oroda zui hao zhi de. Ni oroda bu hao zhi. Ha ha. Ni jiu xi wan zhi ro ba. Oh. Na mei ban fa wo bu xi zhi ro. Ah, ni bu xi zhi ro. Dui, dan xi wo xian xi yi xia zhe ge. Ai, ni ge. Zhe ge shi shen me ro. Zhe zhi ro da. Ye shi zhi ro. Oh. ባክ እንዳለ ፖርክ ነው የሚለው እና ፖርክ ከሆነማ ምን ጋይስ እንግዲህ መሞከር ፈልጌ ነበር ግን እንዳለ እዛ ጋር ያለው ነገር ሙሉ ከፖርክ የተሰራ አሳማ ማለት ነው እና ባታችሁ እንግዲህ እዚህ ጋር በጣም የተለየ አይነት ምግብ አለ there is I think sushi here but nah These are veggies. This is egg tart. And those are buns. Bread buns. Yeah. They find in the... Here, there is rice. Chow fan. You got chow fan. You got chow fan. You got rice. You got pork. You got bacon. Yeah. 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 Wow. First, try your turn. Let them meet up soon. ምን እንደሆነ እግዚአብሔር ነው የሚያውቀው። በጣም ስፓይሲ የሆነ የተለያየ ባርቢኪው ነው። ከዚህ ጋር የፈለጋችሁትን ማስጠበስ ትችላላችሁ ማለት ነው። እዚህ ጋር እንዳለ ፖርክ ነው። እዚህ ጋር የምታዩት ሲፉድ አለ፣ የተለያየ ቬጅ አለ፣ እነዚህ ኮርን ምናምን አለ። አንድ ገዝቻለሁ ቅድም የበላነውን አይነት። ስፓይሲ ነው እንዳለ። It's spicy. Hey, this is good. It's good. It's good. It's good. It's good. It's good. Guys, this is good. Let me tell you. Let me tell you what you're doing. እዚህ ያለ አይነት ምግብ የለም ማለት ነው። ረሻለው ግን ወስማ ለስፓይሲ ነው። ይሄ ነገር ነው ማይጋባይ ኮሬጅ እኮ ነው ኮሬጅ አሪፍ ነው ሞክሬው ማለት አይ ቶልድ ሄር አም ፉል አዲስ ይሄ ነው መብላት ያለብህ this one is nice no አዲስ አልበላም እያለ ነው ይሄንማ መብላት አለብህ አንዳንድ ሞክሮ ግን ኮዴ ሞልቷል ኦልሞስት ብዙ ምግብ ነበር ጋይስ እዚህ ጋር ክራብ አለና አም ፉል በራ ወን ትራይ ዲስ Cheers. I think it's Friday.
ጋይስ እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። ያን ያክል ዊርድ የሆነ ምግብ አላገኘንም። እኛ ያሰብነው ለየት ያለ ወጣ ያለ ምግብ እንሞክራለን ብለን ነበረ፣ ግን የመጣንበት ቦታ ዩየን ጋርደን እንደዚህ አይነት ምግብ አላገኘንም። ሌላ ማርኬት ሂደን በሌላ ጊዜ እናሳያችኋለን። ዛሬ ከአዲስ ጋር የነበረን ቆይታ በሱ ቻናል ቪዲዮን ታገኙታላችሁ። የኔንም ቻናል ላይክ፣ ሰብስክራይብ፣ ሸር በማድረግ የሱ ቻናል ቤተሰቡ ነው። ስለ ቻይና ማወቅ የምትፈልጉት ወይ ደግሞ እንድታዩት የምትፈልጉት ቪዲዮ ካለ በዚህ ቻናል ኮሜንት ላይ ጻፉልኝ። እስካሁን ስለተከታተላችሁን በጣም ነው የምናመሰግነው። ዳኒ ነበርኩኝ። በሌላ ቪዲዮ እስክንገናኝ ቻው ኒሃ።